በኢትዮጵያ የህትመት ዘርፉን ለማሳደግ በዘርፉ በእውቀትና ስልጠና የዳበረ የሰው ኃይል ማፍራት እንደሚገባ ተገልጿል። ይህ የተገለጸው ብርሃንና ሰላም የህትመት ቴክኖሎጂ ኮሌጅ በህትመት ቴክኖሎጂ ዘርፍ ላለፉት 3 ዓመታት በደረጃ 3 ያሰለጠናቸውን 51 ተማሪዎች ባስመረቀበት ወቅት ነው። በአገሪቱ በህትመት ቴክኖሎጂ ዘርፍ ትምህርት የሚሰጡ ዩኒቨርሲቲዎችና ኮሌጆች ባለመኖራቸው በአብዛኛው የህትመት ስራ በልምድ የሚሰራ ነው በተባለበት በዚህ መርሃ ግብር ላይ ይህ መሆኑ ደግሞ ዘርፉ በሚጠበቅበት ልክ ማደግ እንዳይችል ማድረጉም ተነግሯል። በዚህ የተነሳ ህትመቶች በአብዛኛው ወደ ውጭ ተልከው እንደሚታተሙ የተገለጸ ሲሆን ክፍተቱን ለመሙላትም በዘርፉ የሰለጠነ የሰው ኃይል ማፍራት ትልቅ አስተዋጽኦ እንዳለው ነው የተገለጸው። ቴክኖሎጂውን ማምጣት ይቻላል፣ የሰለጠነ የሰው ኃይል ግን በተማረ የሰው ኃይል ካልደገፍከው በልምድ ብቻ ዓለም የደረሰበትን የህትመት ደረጃ መድረስ አስቸጋሪ ይሆናል። ስለዚህ የግድ የሰለጠነ የሰው ኃይል በማደራጀት ዘርፉ ላይ የሚታየውን ችግር በመቅረፍ አገራችን ወደ ውጪ አውጥታ የምታመጣውን ህትመት በውጪ ምንዛሬ ነው። ይህንን በማስቀረት ረገድ ከፍተኛ ሚና ይጫወታል ብለን ነው የምናስበው። የህትመት ቴክኖሎጂ በአሁኑ ጊዜ በጣም እያደገ ተለዋዋጭ ነው። የደንበኞቹ ፍላጎት፣ የህትመት ፍላጎቱ በጣም ዘመናዊ እየሆነ ሄደዋል እና ከዚህ አኳያ በነበረ ልምድ ስራዎችን መስራት የሚቻልበት ሁኔታ ሊኖር አይችልም። ይህንን ክፍተት ለመሙላት እንደ ሀገር ያለውን ክፍተት ለመሙላት ያው ድርጅታችን የራሱ የሆነ የህትመት ቴክኖሎጂ ኮሌጅ ከፍቶ በዋናነት ለራሱ ሰራተኞች አቅማቸውን ለማሳደግ እና የተሻለ እውቀት እንዲኖራቸው ለማድረግ ታሳቢ ተደርጎ ነው የተቋቋመው። ከዚህ ጎን ለጎን ደግሞ በህትመቱ ዘርፍ ፍላጎቱ ያላቸው ዜጎች ትምህርትና ስልጠና ወስደው በዘርፉ እንዲሰማሩም እድል ለመፍጠር ታሳቢ ተደርጎ ነው ኮሌጁ የተቋቋመው። በተጨማሪም በህትመት ዘርፉ በእውቀትና ልምድ የዳበረ የሰው ኃይል ማፍራት የህትመት ኢንዱስትሪውን ከማነቃቃት ባለፈ ለዜጎች ሰፊ የስራ እድል የመፍጠር አቅም እንዳለውም ተነግሯል። አዳዲስ ቴክኖሎጂዎች እየገቡ ነው። ያን ያህል ግን አድጓል ወይም ደግሞ በዛ ዘርፍም ልምድ ነው አሁንም ያለው። ለምሳሌ ማሽኑ የተገዛበት ሀገር ቻይና ሊሆን ይችላል፣ ጀርመን ሊሆን ይችላል። እነሱ ይመጡና 10 ሰው 5 ሰው አሳይተው ነው የሚሄዱት እንጂ ያን ሰው በደንብ ተምሮና ሰልጥኖ በሙያው ላይ በዲግሪም ሊሆን ይችላል በማስተር የተመረቀ ባለሙያ በሀገራችን ውስጥ አለመኖሩ ቀጣ ያለው ዘርፍ ያንን ተከትሎ ለማሳደግ የሚያስችለው ነገር አይኖረው። ስለዚህ ለምሳሌ ማሽኑ ሲበላሽ የግድ ባለሙያው ከየት ይመጣው? ከውጭ ይመጣው። እዚህ የተማረ ሰው አይደል የለው። ስለዚህ እንዳይድግ ምን ያደርጋል? ያ ማሽን ባለሙያ በማጣቱ ምክንያት ምን ይሆናል? ይቆማል። አሁን በአሁን ሰዓት ያለ የቲሸርት ህትመቶችና የሌሎች ህትመቶች ያደጉ ስለሆነ በተለይ ብርሃንና ሰላም የሚሰጣቸው ስልጠናዎች ወደ አውደ እውቀቱ ወይንም ወደ ዘርፉ ብዙ ሰዎች የመግባት እድል ይኖራቸዋል ብዬ አምናለሁ። በኢትዮጵያ በህትመቱ ዘርፍ ከአንድ ክፍለ ዘመን በላይ ያስቆጠረው ብርሃንና ሰላም ማተሚያ ድርጅት በዘርፉ የሚስተዋለውን የሰለጠነ የሰው ኃይል ክፍተት ለመሙላት በ2007 ዓ.ም ያቋቋመው ኮሌጁ በዘመናዊ የህትመት ትምህርትና ስልጠና ያሰለጠናቸውን ተማሪዎች ሲያስመርቅ ይሄኛው ለ3ኛ ጊዜ መሆኑን የዘገበው ብሩክ አስቀናው ነው።